ሄሎ ሃይ ጤና ይስጥልኝ እንዴት ናችሁ? ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ጥቅል ጎመን በድንች ነው። ምን ምን እንደሚያስፈልጉን እዚህ ጋር ያሉት ነገሮች ይገልጻሉ። የምነግራችኋለሁ ምን ምን አለ የመሰላችሁ። እዚህ ጋር ተከተፈ ድንች አለኝ በደንብ የታጠበ። እዚህ ጋር እርድ አለኝ፣ ጨው አለኝ፣ ቃሪያ አለኝ፣ ነጭ ሽንኩርት አለኝ የከተፍኩት። እዚህ ጋር ጥቅል ጎመን አለኝ፣ ዘይት አለኝ። የፈለጋችሁትን ዘይት መጠቀም ትችላላችሁ። እዚህ ጋር በደቃቅ የከተፍኩት ሽንኩርት አለኝ። እነዚህ ናቸው ለዛሬ ቪዲዮ የምጠቀመው ለአልጫ ጥቅል ጎመን በድንች እነዚህ ነው የሚያስፈልጉን። አሁን ወደ አሰራሩ እንሄዳለን። እሺ ተመልካቾቼ፣ ይኸውላችሁ ጋዜ ላይ መጥበሻ ጥጃ አለው። ከፈለጋችሁ ድስት መጠቀም ትችላላችሁ። የፈለጋችሁትን ክዳን ያስፈልገናል። ዘይቴን አለ ግሏል። ዘይቴ ምን እጨምራለሁ? ሽንኩርቴን እጨምራለሁ። ከዛ ሽንኩርታችንን እንጠብሳለን። ከዛ አንድ ደቂቃ በደንብ ጥብስ እናደርገዋለን። ከዛ ሌላውን ደግሞ ተመልሰን እናያለን። እሺ ተመልካቾቼ፣ ይኸውላችሁ የተጠበሰ ነው ሽንኩርቴ። የተቀረውን ደግሞ እንጨምራለን። ነጭ ሽንኩርት እንጨምራለን። እርዳችን እንጨምራለን። ጨዋና በዛ በመጠን እንጨምራለን። ከዛ እነዚህን ደግሞ አብረን እንጠብሳለን። እነዚህ አብረን ጥብስ ይደረጋሉ ከሽንኩርት ጋር። ሶስት አራት ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ ሽንኩርቴ፣ ነጭ ሽንኩርቴ፣ እርዱ ተጠብሷል። ምን እንጨምራለን? ጥቅል ጎመናችን እንጨምራለን። ብዙ ጊዜ ጥቅል ጎመን ስንጠቀም አያችሁት? አሁን ይሄ ምን ይሆናል መሰላችሁ? ቶሎ ይጠበስና ወደ ታች ይሄዳል። እንጨምራለን። ከዛ በዘይት ጥብስ እናደርገውና ከዛ በኋላ ደግሞ ቀሪውን አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ ጥቅል ጎመኔ እየተጠበሰ ነው፣ በደንብ ተጠብሷል። አሁን ምን እንጨምራለን? ድንቻችንን እንጨምራለን። ድንቻችንንም አብረን ከጥቅል ጎመኑ ጋር ጥብስ እናደርጋለን። ከዛ ክዳን አናደርግም። ጠብሰን ከአስር ደቂቃ በኋላ ክዳን እናደርግበታለን ማለት ነው። እንዲህ እያደረግን በደንብ እንጠብሳለን። ከዛ ከአስር ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ ድንቹና ጥቅል ጎመኑ ተጠብሷል። ይኸው አሁን ምን እናደርጋለን መሰላችሁ? ክዳን እናደርግበታለን። ክዳን ከማድረጋችን በፊት ትንሽ ውሃ እንጨምራለን ከፈለጋችሁ፣ ለምን እንዳይቃጠል። ትንሽ ብዙ አይደለም፣ ትንሽ ውሃ ጠብ እናደርጋለን። ከዛ በኋላ ይሄን እንዲህ በቃ ምን አሁን ምን እናደርጋለን መሰላችሁ? ክዳን እናደርግበታለን። ክዳኑን ለምንድን ነው የሚረዳን? ድንቹ በደንብ ሙክክሉ እንዲበስል ይረዳናል። ከዛ በኋላ ስድስት ደቂቃ ይፈጃል። ከስድስት ደቂቃ በኋላ ወደ ተመልሰን ደግሞ እናየዋለን። እሺ ተመልካቾቼ፣ ይኸውላችሁ ጥቅል ጎመኔ እና ድንቼ በደንብ አምሮ በስሏል። ምን እናደርጋለን መሰላችሁ? ቃሪያ እንጨምራለን። ቃሪያችንን ትንሽ እናዋህዳለን እንዲያርገን። ከዛ በኋላ ጋዛችን እናጠፋለን። በጠረጴዛ ዙሪያ እንገናኛለን። እሺ ተመልካቾቼ፣ የዛሬ ቪዲዮ የጥቅል ጎመን በድንች ይህን ይመስል ነበረ። በጣም አሪፍ ቪዲዮ ነው፣ እንደምሰሩት ተስፋ አደርጋለሁ። ብዙ ሰዎችም ጠይቃችሁኛል፣ ለዚህ ነው የሰራሁትኝ። በጣም ቆንጆ ቪዲዮ ነው። ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ ባካችሁ። በጣም ነው የማመሰግነው ሁላችሁን፣ ቪዲዮን ላይክ ሼር ለምታደርጉ ሁሉ። በሌላ ቪዲዮ እስከምንገናኝ የዛሬ ጥቅል ጎመን በድንች ይህን ይመስል ነበረ። ቻው።